ደግሞ በድጋሚ በአዲሱ መንገድ በኤጀንት በልኩ እንዴት ክፍያ እንደምንፈጽም እናያለን። የኤጀንቶች ሊንክ ግሩፕ ላይ ፖስት ሊደረግ ይችላል። ግን ደግሞ ማታምኑበት ከሆነና ሜቢ ብዙ ሰዎች የራሳቸውን ዩዘር ኔም ከፍተው እኔ ኤጀንት ነኝ ሊሉ ስለሚችሉ በአፕሊኬሽኑ ገብተን እንዴት አድርገን እንደምናገኝና እንደምንከፍል አሳያቸዋለሁ። መጀመሪያ ወደ አፑ እንገባለን። ከዛ ቀጥታ እዚህ ጋር እንገባና ሪቻርጅ ቪአይፒ የሚለውን እንነካለን። ከዛ ሪቻርጅ ማድረግ የምንፈልገውን ቪአይፒ አማውንት እንመርጥና ፔይ እንላለን። ከዛ ፔይ ዋን የሚል አለ እዚህ ጋር እሱን እንጫናለን። ከዛ ቴሌግራም አድሬሳቸው እዚህ ጋር አለ ኦፕን እንለዋለን። ከዛ ቀጥታ ወደ ራሱ ወደ ቴሌግራም ዳይሬክት ያደርገናል። አግኝቼዋለሁ ማለት ነው። I want to make an upgrade ብለን ሴንድ እናደርጋለን። ከዛ በኋላ እያወራን አፕግሬድ ማድረግ ነው ማለት ነው። አመሰግናለሁ።